ሀይ፣ እንዴት አመሻችሁ? ሰላም ናችሁ ወይ? ባይለኒን ከኦብሊክቴክ ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ዛሬ ይዤላችሁ የመጣሁት ቪዲዮ እንዴት ነው ፎሬክስ ምናምን በአብዛኞቻችሁ ማወቅ ትፈልጋላችሁ ስለ ፎሬክስ። ስለዚህ ፎሬክስ ላይ እንዴት ራሳችንን አዲስ ከሆነ እንዴት መማር እንደምንችል በቀላሉ የሚያሳይ ቪዲዮ ነው ይዤላችሁ የመጣሁት። በጣም አሪፍ ቪዲዮ ነው። ይህም ቪዲዮ እስከ መጨረሻው ተከታተሉት። አዲስ ከሆናችሁ ሰብስክራይብ አድርጉ፣ እንዲሁም ደግሞ ላይክ አድርጉ ማለት ነው። ዛሬ ይዤላችሁ የመጣሁት ዌብሳይት ቤቢ ፒፕስ ይባላል። ጉግል ላይ ገብታችሁ ቤቢ ፒፕስ ብትሉ ታገኙታላችሁ፣ ወይም ደግሞ ቤቢ ፒፕስ ዶት ኮም ብላችሁ ብትገቡ ቀጥታ ዌብሳይቱ ላይ መግባት ትችላላችሁ። ዌብሳይቱ ይህን ይመስላል፣ እዚህ ጋር እንደምታዩት ማለት ነው። በቀላሉ እዚህ ጋር ኢዱኬሽን የምትለዋን እሷን ክሊክ ታደርጓታላችሁ። ኖርማሊ እንደዚህ ይወጣላችኋል። ኤዱኬሽንን ክሊክ ስታደረጉ ሀው ትሬድ ፎሬክስ ኪዞችን ግሎሰሪዎችን ምናምን ትፈልጉ ከሆነ ማለት ነው። ለመማር ከፈለጋችሁ ሀው ቱ ትሬድ ፎሬክስ የሚለውን እዚህ ጋር ስታርት ኮርስ የሚለውን ክሊክ ማድረግ ትችላላችሁ። አካውንታችሁ ቀላል ነው። ዝም ብላችሁ ሳይን አፕ ማድረግ ትችላላችሁ። የእንትን አካውንት ካላችሁ፣ የጂሜል አካውንት ካላችሁ ከጂሜል አካውንታችሁ ጋር ማገናኘት ትችላላችሁ ማለት ነው። እንደምታዩት የጂሜል አካውንቴ ነው ያገናኘሁት። ምንም እንትን የለውም፣ ቀለል የሚል ነገር ስለሆነ ኤዱኬሽን ላይ ገብታችሁ እንዳልኳችሁ ኮርሱን ስታርት ኮርስ ትውሉታላችሁ። ስታርት ኮርስ ካላችሁት በኋላ ኮርሱ እዚህ ጋር ይመጣላችኋል። ፐርሰናል ፕሮግረስ ምናምን ይላችኋል። ፕሪስኩል አለው የምታውቁ ኪንደርጋርተን እያለ እስከ አንደር ግራጁዌት ምናምን ሄዶ እስከ መመረቂያችሁ ድረስ ያሉ ብዙ ኮርሶች አሉት ማለት ነው። በጣም ብዙ ኮርሶች ነው ያሉት። በጣም ምርጥ የሆነ ኮርስ ነው። እኔ በጣም ተመችቶኛል። ጀምሬው ነበረ፣ ያው ስራ ምናምን ስለማይመቸኝ አልጨረስኩትም። እዚህ ጋር ፕሪስኩል ላይ ሆናችሁ ስታርት ኮርስ ትሉታላችሁ። ከዛም በቀላሉ ኮርሱን ትጀምሩታላችሁ ማለት ነው። ፕሪ ኮርስ ላይ እንደምታዩት 11 ኮርሶች አሉ ማለት ነው። ዋቲስ ፎሬክስ የሚል ከሚል ጀምሮ ማለት ነው። እዚህ ጋር ዋቲስ ፎሬክስ የሚለውን እዚህ ጋር ለምሳሌ ዋቲስ ፎሬክስ የሚል አለ። እዚህ ጋር ደግሞ አይ ቲንክ ክሊክ አድርገችዋለሁ። ከዛ በኋላ ደግሞ እነዚህ የምታያቸው ሀው ቱ ትሬድ ኢን ፎሬክስ፣ ባይንግ ኤንድ ሴሊንግ ከረንሲስ፣ ፎሬክስ ማርኬት ሳይዝ፣ ሀው ቱ ትሬድ ፎሬክስ፣ ፎሬክስ እንዴት ነው ትሬድ የምናደርገው የሚለውን በአጠቃላይ ሙሉ ነገር በደንብ አሪፍ እውቀት የምጨብጡበት ዌብሳይት ነው ማለት ነው። ቤቢ ፒፕስ በጣም አሪፍ የሆነ ዌብሳይት ነው። ዩቱብ ቱቶሪያሎች እንዳለ ሆኖ ነገር ግን እንደዚህ አይነት ኮርሶች በጣም አሪፍ ናቸው። በደንብ ዲቴል የሆነ ነገር ይዘው ስለሚመጡ አሪፍ ናቸው። እኔም ለመጨረስ እሞክራለሁ ማለት ነው። ይህን ኮርስ እዚህ ላይ ዩቱብ ላይ ስራልን እንማር አብረን ምንማማር የምትሉ ሰዎች ካላችሁ ኮመንት ላይ ጻፉልኝ። እንዲሁም ደግሞ የቪዲዮ ከወደዳችሁት ላይክ አድርጉ፣ እንዲሁም ደግሞ ለሰዎች ሼር አድርጉት። ከተመቻችሁ ደግሞ አዲስ ከሆናችሁ ለዚህ ቻናል ሰብስክራይብ አድርጉ። ይመቻችሁ።